ሰላም ሰላም፣ ምን አዲሶች ነን? አዲስ ነገር ይዘን መተናል። ኢትዮጵያ ውስጥ ለመግባት በአራቱም አቅጣጫ ጥልቅ ጉድጓዶች እየተቆፈሩ እንደሆነ ተረጋግጧል። የጨለማው ኃይሎች ወይም ኢሉሚናቲዎች ኢትዮጵያን ጥልቅ መናወጥ ውስጥ በመክተት ሐሳባቸውን እየፈጸሙ ይገኛሉ። በምድር ውስጥ እየገነቡት የሚገኘው ጥልቅ ከተማ ፕላኑ በራሱ በሰይጣን እንደተዘጋጀ ሾልኮ የወጣው መረጃ አረጋግጧል። ዶክተር አብይ ከሰሞኑ በዝግ ስብሰባ ባደረጉት ንግግር ኢትዮጵያ በአራቱም አቅጣጫ በሃያላኑ ተከባለች በማለት ይህንን መናገራቸው የሚታወስ ነው። ይህን አስደንጋጭ መረጃ በጥልቀት ተመልክተን ድብቁን ሴራ በርብረንና አዘጋጅተን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በዚህ ዘመን በኢትዮጵያ ላይ እየተሰራ ያለው ነገር ሁሉ ለመስማት የሚዘገንንና ለማመን የሚከብድ ነው። ከሚሰጠንና ከሚነገረን ውጪ እንዳንመረምር፣ ከሚታየው ዓለም ውጪ አሻግረን እንዳንመለከት አእምሯችን በጨለማ ታጥሯል። ይህንን ጉድ እንንገራችሁ። በአሁኑ ወቅት ሰይጣን ራሱ ፕላን ያወጣለት አንደርግራውንድ ወይም የመሬት ስር ጦር ከተማ በኢትዮጵያ ውስጥ እየተገነባ እንደሆነ ተረጋግጧል። ኢትዮጵያ እነሱ እንደሚነግሩን እኛ እንደምናምነው አይነት ሀገር አይደለችም። እጅግ ረቂቅና የማናውቀው ኃይል ያለባት የመንፈስ ዓለም መገለጫ ቅድስት ሀገር ናት። ይህ መረጃ ለብዙዎች የፈጠራ ተረት ይመስላቸዋል። ነገሩ 100% እውነት እንደሆነ በማስረጃ አንድ በአንድ እያስረገጥን እናቀርበዋለን። አባቶቻችን በውሃ ላይ ይራመዱ ነበር። ይህ ወሬ ለእኛ ዘመን ወጣት ተረት ነው። አባቶቻችን የንፋስ አውታር አዘው ይበሩ ነበር። ይህ ለእኛ ትውልድ ፈጠራ ውሸት ነው። ነገር ግን እነዚህ ሁሉ 100% እውነት የሆኑ ነገሮች ናቸው። አክሱም ተጓጉዞ ከቆመበት ቦታ የደረሰው እንደሚባለው በዝሆን ሳይሆን በነፋስ እንደሆነ መረጃዎች አረጋግጠዋል። ለእኛ ዘመን ግን ነፋስን ማዘዝ ከተረትም በላይ ነው። ነገር ግን እኚህ አሁን ውሸት የመሰሉን ነገሮች ሁሉ ተደርገዋል። አሁንም በእርግጠኝነት አስፈሪው ከተማ እየተገነባ ይገኛል። በኢትዮጵያ ከርሰ ምድር ውስጥ እጅግ ረቂቅ የሆነ ካርታና ፕላኑ ራሱ ሰይጣን ያዘጋጀው ከተማ እየተገነባ ነው። ኢትዮጵያ ውስጥ እየተገነባ እንዳለው አይነት ተመሳሳይ ቅንጡ ከተማ ከዚህ በፊት በ2016 ዓ.ም በስዊዘርላንድ በ12 ቢሊዮን ዶላር ተገንብቶ ተጠናቋል። ከተማው በምድር ውስጥ ለውስጥ 57 ኪሎ ሜትር ርዝመት ያለው ሲሆን ተገንብቶ ለመጠናቀቅ 17 ዓመት ፈጅቷል። ከተማው ለ17 ዓመት ሲገነባ ምንም አይነት መረጃ ሳይነገር ቆይቶ የምረቃው ዕለት የዓለም ታዋቂ ሰዎች በተገኙበት ድግስ እንዲታይ ተደርጓል። በምረቃው ስነ ስርዓት ላይ ዝነኞች በሙሉ በጭንቅላታቸው ላይ ቀንድ በመትከል ለሰይጣን ትርኢት አቅርበዋል። ይህ ነገር ይፋ ከወጣ በኋላ ሁሉም የዓለም ሕዝብ እውነቱን አምኖ ተቀብሏል። ስዊዘርላንድ በ2023 ይጀመራል የሚባለውን የአዲሱን የዓለም ስርዓት ወይም የሰይጣንን ንጉስነት ቀደም ብላ አምና የተቀበለች ሀገር ስለሆነች ግንባታው ከተጠናቀቀ በኋላም ቢሆን በግልጽ ታይቷል። ኢትዮጵያ ግን ይህን ስርዓት ልትቀበል ስለማትችል ነገሩ እየተሰራ ያለው በሚስጥር ነው። እንዴት እየተሰራ እንደሆነ እንመልከት። በአዲስ አበባ ህዝብ እንዲያየው ባይደረግም ከቤተ መንግስቱ የሚነሳ ጥልቅ ዋሻ እንዳለ ይነገራል። እንዲሁም ከ6 ኪሎ ከገነተ ልዑል ቤተ መንግስት ውስጥ ተነስቶ እስከ ዓለም ገና የሚዘልቅ ዋሻ እንዳለ አብዛኛው የአዲስ አበባ ህዝብ ያውቃል። እነዚህ ዋሻዎች ለምን ዓላማ እንደተገነቡ ግን ማንም መልስ ሊሰጥ አይችልም። ሚስጥራዊው ከተማ እየተገነባ ያለው በኢትዮጵያ በአራት አቅጣጫ እንደሆነ በአማኑኤል አማን በተጻፈው የሃያላኑ ሴራ በኢትዮጵያ የሚለው መጽሐፍ ገጽ 131 ላይ ይነግረናል። ግንባታዎቹ ከሱዳን፣ ከኤርትራ፣ ከጅቡቲና ከኬንያ የሚነሱ እንደሆነ ይጠቁማል። በእነዚህ የኢትዮጵያ አዋሳኝ ሀገራት ልዕለ ሀያል የሚባሉት ሀገራት የጦር ሰፈራቸውን ገንብተው ስራቸውን ከጀመሩ ቆይተዋል። በዚህ ወር ብቻ እንኳን አሜሪካ ግዙፍ የጦር መርከቧን በሱዳን ወደብ አሳርፋለች። ቻይናና ፈረንሳይ በጅቡቲ ግዙፍ የጦር ሰፈር መስርተዋል። ይህን በየትኛውም የመረጃ ማጣሪያ ገብታችሁ ማረጋገጥ ትችላላችሁ። ይህ ሁሉ የጦር ሰፈር ኢትዮጵያን በአራቱም አቅጣጫ የከበበው ልዕለ ሀያላኑ ኢትዮጵያ እንዳትወጋቸው ነው። እነርሱ እንደሚሉት እርስ በርስ ለመጠባበቅ ብቻ አይደለም፣ ሀያላኑ ስራቸውን ነው እየሰሩ ያሉት። እነርሱ ለተለየ ዓላማ ካልሆነ በስተቀር እርስ በርስ አይጋጩም። የአንድ መንጋጋ ጥርሶች ናቸው። ሆዳቸው አንድ ነው። አብረው ነው የሚበሉት፣ አብረው ነው የሚተፉት። በሳጥናኤል የሚመሩት ሀያላኑ ሀገራት በኢትዮጵያ ስለሚገነቡት ሰይጣናዊ ከተማ ባካሄዱት ስብሰባ የምንገነባው ከተማ በሰው አእምሮ የታሰበ አይደለም፣ ሁሉም ነገር 100% የተሟላ ቆንጆ ቆንጆ ሴትና ወንዶች የሞሉባት መብራት፣ ውሃና ብሮድባንድ ፍጹም የማይቋረጥባት ምቹ ከተማ ናት። ክቡር ለልዑላችን ሰይጣን አሜን ይላል። ከተማዋን ለመገንባት ከመሃል አዲስ አበባ ጭምር እንቅስቃሴ እንደሚደረግ ይነገራል። በተለይ በቅርቡ ለጋራ አካባቢ ቅንጡ መኖሪያ ቤቶች በውጭ ሀገር ድርጅቶች ይገነባሉ መባሉ ብዙ ሰዎች ጥያቄ እንዲያነሱ አድርጓል። የመንደሩ ግንባታ ሙሉ ለሙሉ በውጮች እንደተያዘ ይታወቃል። የኮንስትራክሽን ድርጅቱ ወደ ላይ ብቻ ሳይሆን በኢትዮጵያ በከርሰ ምድር ውስጥ ለሚገነባው ከተማ ወደ ታች ዘልቆ ሊሰራ እንደሚችል ሾልኮ የወጡ መረጃዎች ያሳያሉ። ሰይጣን አምላኪዎቹ ይህንን የሰይጣን ከተማ በኢትዮጵያ ለመስራት ለምን መረጡ ከተባለ ምክንያቱን ከውይይታችን ሾልኮ የወጣው መረጃ ያሳያል። ኢትዮጵያን ሊመርጡ የቻሉበት ዋነኛው ምክንያት
የአርማጌዶን ጦርነት ወይም ሰይጣን ከእግዚአብሔር ጋር በሚያደርገው ጦርነት የመጨረሻው የአርማጌዶን ፍልሚያ ኢትዮጵያ ውስጥ ለሚደረግ ሲሆን፣ ሁለተኛው ደግሞ ኢትዮጵያ በእግዚአብሔር አምላክነት አምናና ጸንታ ያለች ሀገር መሆኗ እንዲሁም ለኃጢአት የሚመቹ ቆነጃጅትና ጥሩ የአየር ጸባይ ስላላት እንደሆነ ይነገራል። ከዚህ በተጨማሪም የሰይጣን ሰራዊቶች አዳም የተፈጠረው ከኢትዮጵያ አፈር ነው ብለው የሚያምኑ ሲሆን፣ ቅድመ አያቶቻቸው ኢትዮጵያ ውስጥ ስለነበሩ የይገባኛል ጥያቄ ያነሳሉ። እነዚህ የጨለማ ኃይላት ቅድመ አያቶቻችን የሚሏቸው የወደቁት መላእክትና የአዳም ልጆች ተጋብተው የወለዱት ከቀጭኔ ሶስት እጥፍ ይረዝሙ የነበሩትን ኔፍሊሞች ነው። በዚህም ኢትዮጵያ ርስታችን ናት ብለው ያምናሉ። እኛን እዚህ በብሔርና በሃይማኖት እያባሉ እነርሱ ግን ስራቸውን እየፈጸሙ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለም በሙሉ ኢትዮጵያ ላይ ተነስቷል፣ ኢትዮጵያ በሃያላን ጠላቶቿ ተከባለች በማለት ግፋ ቢል የአፍሪካ ሀገሮች ከኢትዮጵያ ጎን እንዲቆሙ ጥሪ አቅርበው ነበር። ነገር ግን ከኤርትራ በስተቀር ሁሉም ሀገሮች የኢትዮጵያን መፍረስ እንደሚፈልጉ በግልጽ ተናግረዋል። ሃያላኑ በኢትዮጵያ ላይ እንደሚነሱና ኢትዮጵያም እንደምትናወጥ ትንቢተ ሕዝቅኤል ምዕራፍ 38 እና ምዕራፍ 39 ላይ ተቀምጧል። ለዚህ ድብቅ ከተማ ግንባታ ሲባል የኢትዮጵያን መሬት እየሸራረፉ ሲወስዱ ቆይተዋል። የቅርቡን እንኳን ብንመለከት ሱዳንና ኬንያ በእንግሊዞች፣ ሶማሊያን በእንግሊዝና በጣሊያን፣ ጅቡቲን በፈረንሳይ፣ ኤርትራን በአሜሪካና በአረቦች ኢትዮጵያ ተነጥቃለች። እምዬ ምኒልክ በሕይወት ሳሉ የኢትዮጵያ ግዛት እስከ ሞዛምቢክ እንደሚደርስና ይህንን የኢትዮጵያ ግዛት እንደሚመልሱ ተናግረው ነበር። የግሩፕ 20 ሀገሮች በብራስልስ ተሰብስበው በኢትዮጵያ ስለሚገነቡት ከተማ እንዲህ በማለት ተናግረዋል። በኢትዮጵያ የጦር ካምፕ ከተማ ለመገንባት ቀላል የመሆኑን ያህል በውስጡ ከባድ ስራም አለ። የጦር ልምምድ ለማድረግ በሚል ብቻ ሳይሆን የውሃና የሌሎች የልማት ዘርፍ በሚል በወዳጅነት የተፈቀዱልን ቦታዎች አሉ። የጨለማው ኃይሎች ንግግር ይቀጥላል። የውስጥ ቁፋሮ በዋነኝነት በአራቱም የኢትዮጵያ አጎራባች ሀገራት መነሻውን ያደርጋል። ከኤርትራ ተነስቶ ወደ ኢትዮጵያ መሃል፣ ከሰሜን ሱዳን ተነስቶ ወደ ኢትዮጵያ መሃል የሚሻገር ይሆናል። በጅቡቲና በኬንያም ግንባታው ከተጀመረ በኋላ በመጨረሻም ወደ አንድ መገናኛ ይደርሳል ይላል። ይህን ንግግር የሚያደርጉት በሰይጣን ፕላን ኢትዮጵያ ውስጥ የሚገነባውን ከተማ ካርታ ሰቅለው ነው። በውይይታቸው የሚከተለውን ማለታቸው ተጽፏል። ይህ የምታዩትና በዚች ምድር ተገንብቶም ታስቦም ታልሞም የማይታወቅ ግንባታ ባያችሁት ፕላን መሰረት በአጭር ጊዜ ተገንብቶ ያልቃል ማለታቸው ተጽፏል። ልዑል እግዚአብሔር ቅድስት ሀገር ኢትዮጵያን ይጠብቅልን። ድንግል ማርያም የአስራት ሀገሯን አትተውምና ኢትዮጵያ ሁሉንም አሸንፋ የዓለም መዳኛ ትሆናለች። ፈጣሪ አምላክ ሀገራችንን ከከበቧት ጠላቶቿ ጠብቆ ያቆይልን ዘንድ የእኛ እምነትና ጽናት ዋጋ አለውና ኢትዮጵያን ያለ ሁሉ ወደ ፈጣሪ ፊቱን ይመልስ። ኢትዮጵያ ለዘላለም ትኑር።